ይለያሉ ብዬ የማስበው የመጨረሻው 10ኛው ነጥብ an empire without empire ደግሞ ግዛት አልባ ገዥዎች ናቸው ለኔ ማለት they are both of both prime minister Abiy Ahmed and the secretary general of the communist party of soviet union Mikhail Gorbachev is an emperor without empire ግዛት አልባ ገዥዎች Gorbachev የተረጋገጠ ግዛት አልባ ገዥ ሆኗል ስለዚህ የሀገራችን ጠቅላይ ሚኒስትር አብይ አህመድ ያጣ እንዲደርሰው በፍጹም ያልፈልግም አብዛኛው ሰው ማይፈልግም አልባት የሰው ልጅ በመሳሌ ይማራል የተፈጠረው በመሳሌ ነው አብዛኛው ነገራችን ትምርት የምናገኘው በመሳሌ ነው ይያምናለሁ የሰው ልጅ ትልቁን ትምርት የሚወስደው ከተፈጠረው ነው ከራሱ አፈጣጠር እንኳን ትምርት እንዲወስድ ተደርጎ ነው የተፈጠረው በመሳሌ በራሱ አምሳል ውስጥ ራሱ ትምርት እንዲወስድ ተደርጎ ማለት ሁለቱም ጠቅላይ ሚኒስትር አብይ አህመድና ሚካኤል ጎርባቾቭ ወደ ስልጣን የመጡበት መንገድ ተመሳሳይ መሆኑ ሁለቱም ወደ ስልጣን የመጡት ሀገራቸው በሰርጋበት በነበረው ከፍተኛ የሆነ የፖለቲካ ቀውስ ውስጥ ነበር ሁለቱም ወደ ስልጣን የመጡት ሚካኤል ጎርባቾቭ ከ1982 እንደ አውሮፓውያን አቆጣጠር እስከ 1985 መጨረሻ ድረስ በተከታታይ 3 ሴክሬታሪያት ጀነራል ወይንም ደግሞ 3 ፕሬዝዳንት ኦፍ የኮሙኒስት ፓርቲ ፕሬዝዳንቶች በተከታታይ በ3 ፕሬዝዳንቶች ከተገደሉ በኋላና አገሪቱ ውስጥ ከፍተኛ የሆነ የኢኮኖሚክ ቀውስ እና ከፍተኛ የሆነ የማንነት ጥያቄ በበረታበት ጊዜ ወደ ስልጣን የመጡ የመጨረሻው የኮሙኒስት ፓርቲ ፕሬዝዳንት ነበሩ ሚካኤል ኢህአዴግ በሚባል የፖለቲካ ድርጅት ሀገራችን በተለያዩ የዘውግ ቅርጫት ውስጥ በተከፋፈለችበት ሰዓትና እርስ በርስ ከቅርጫት ውስጥ ያሉ ብሔር ብሔረሰቦች ነው የሚሏቸው እኔ ብሔር በሚለው አላምንም ብሔር ማለት ሀገር ነው ኔሽን ማለት ነው ኔሽን ኢድ ናሽናሊቲ ሲል ሀገርና ሀገራት ማለት ነው ለኔ ፊልም ማለት ነው እንደውም ይሄን አንድ የታሪክ መምህርም እንደዛ ብሎ አስረድቶኛል ስለዚህ እኛ ውስጥ ያለው ጎሳ ነው የተለያዩ ጎሳዎች በተለያየ ቅርጫት ውስጥ ገብተው በተከፋፈሉበት ሰዓት አገሪቷ ወደ መፈረካከስ ጫፍ በደረሰችበት ሰዓት ነበር ጠቅላይ ሚኒስትር አብይ ወደ ስልጣን የመጡ በሶስተኛ ደረጃ በመጀመሪያ የፓርላማ ንግግራቸው ሚካኤል ጎርባቾቭ እና ጠቅላይ ሚኒስትር አብይ አህመድ የራሳቸውን የሆነ ሞቶ ወይም ደግሞ አይኮኒክ ወይም ደግሞ የራሳቸውን መለያ ፍልስፍና ይዘው መጥቷል። ጠቅላይ ሚኒስትር አብይ አህመድ በመጀመሪያ የፓርላማ ንግግራቸው ያመጡት ስለ መደመር ነው ብዙ ጊዜያቸው እንደውም ያወሩት። መደመር የሳቸው ፍልስፍና ነበር። Similarly ሚካኤል ጎርባቾቭ በመጀመሪያው የኮሙኒስት ፓርቲ ንግግራቸው ውስጥ ስለ ኦፕንነስ ነበር ያወሩት ወይም ደግሞ በራሻኛ ግላስኖስት ይባላል በራሻኛ ግላስኖስት ይባላል ግላስኖስት በእንግሊዘኛ ደግሞ ኦፕንነስ ኦኬ ኦፕንነስ ያብይ አህመድ አይታችሁ ነው ከመደመር ባሻገር ምን ብለ ያምን ያሉ ግልጽ የፖለቲካ ውይይት የሚለው ያብይ አህመድ መርህ ከኦፕንነስ ከሚለው የራሻው የመጨረሻ ፕሬዝዳንት ከሶቪየት ህብረት የመጨረሻ ፕሬዝዳንት ሚካኤል ጎርባቾቭ ጋር የአንድ ሳንቲም ርቀት ናቸው ወይም ደግሞ ተመሳሳይ ናቸው ባል ፓርቲ መሰረቱ ልክ ሚካኤል ጎርባቾቭ እንዳደረጉት ማለት ሌላው አምስተኛው ምንድነው ሁለቱም ሚካኤል ጎርባቾቭ እና ጠቅላይ ሚኒስትር አብይ አህመድ ለሀገር በሀገር ውስጥ ተቀባይነት አልነበራቸው ወይም ደግሞ ሀገራቸው ውስጥ ለሚካሄዱ ፖለቲካዊና ኢኮኖሚያዊ እንዲሁም ማንነት ተኮር ቀውሶች ችላ ይሉ ነበር ሚካኤል ጎርባቾቭ አገር ውስጥ የነበረውን ኢኮኖሚካል ክራይሲስ ፖለቲካል ክራይሲስ ወንጀለኞች ንጹሃን ዜጎችን እንዳሻቸው በፈለጉ ቦታ
እየገደሉ ወንጀለኞች ሲበረቱ ሚካኤል ጎርባቾቭ ትኩረታቸው የውጭ ፖሊሲያቸውን በማጠንከር ነበር። አገራቸው ውስጥ ንጹሃን እየተገደሉ ሚካኤል ጎርባቾቭ እሳቸው አዲስ ከመሰረቱት የውጭ ፖሊሲ አገር ለአገር ነበር የሚዞሩት ሚካኤል ጎርባቾቭ። እኛ ገርም ንጹሃን በሰላም ወጥተው መግባት የማይችሉበት የወንበዴዎች ሀገር ስትሆን አብያ ምድር ያክት የሚያደርጉበት መንገድ ትንሽ ከሚካኤል ጎርባቾቭ ጋር ይመሳሰልብኛል ማለት ነው። ሁለቱም ጠቅላይ ሚኒስትር አብይ አህመድ እና ሚካኤል ጎርባቾቭ የራሻ የመጨረሻው ሴክሬታሪያት ጄኔራል ወይም ፕሬዝዳንት የኖቤል ተሸላሚ ነበሩ። ሚካኤል ጎርባቾቭ ኖቤል የተሸለመበት ምክንያት አንደኛ ብዙ ሰዎች እንደሚስማሙት ሚካኤል ጎርባቾቭ የቀዝቃዛ ጦርነት እንዲያቆም አድርጓል ተብሎ ይታሰባል። ሰላም ጤና ይስጥልን የተወደዳችሁ የአርቴንደርዝ ሚዲያ ቤተሰቦች እንደምን አላችሁ? ይህ ጥበብና ጤና ነው። የጥበብና ጤና የጥበብ ክፍል 10 ጠቅላይ ሚኒስትር አብይ አህመድና ሚካኤል ጎርባቾቭ የሚመሳሰሉባቸውን 10 ነጥቦች ለእናንተ ይዤላችሁ ቀርቤያለሁ ማለት ነው። ምናልባት እኔ እንኳን ከአስር ነጥቦች ውስጥ በዘጠኙ ነጥቦች ጠቅላይ ሚኒስትር አብይ አህመድ እና ሚካኤል ጎርባቾቭ የመጨረሻው የተባበሩት ሶቪየት ህብረት ሴክሬታሪያት ጄኔራል የነበሩት ሚካኤል ጎርባቾቭ ጋር በፍጹም ይመሳሰሉብኛል ከጠቅላይ ሚኒስትር አብይ አህመድ ጋር። ምናልባት ይለያሉ ብዬ የማስበው የመጨረሻው አስረኛዋ ነጥብ በጠቅላይ ሚኒስትር አብይ አህመድ እና በሚካኤል ጎርባቾቭ መካከል ትለያቸዋለች ብዬ የማስበው የመጨረሻው ነጥብ ነች። ከዛ ውጭ እንደነገርኳቸው ሚካኤል ጎርባቾቭ ማለት የመጨረሻው የሶቪየት ህብረት የተባበሩት የሶቪየት ህብረት የኮሚኒስት ፓርቲ የመጨረሻው ሴክሬታሪ ጄኔራል ወይም ጸሐፊ ወይም ደግሞ ፕሬዝዳንት ብላችሁ ትወስዱ ትችላላችሁ እሳቸው ነበሩ። እና ለኔ ጠቅላይ ሚኒስትር አብይ አህመድ እና ሚካኤል ጎርባቾቭ ኢዝ አን ኤምፓየር ዊዛውት ኤምፓየር ደግሞ ግዛት አልባ ገዥዎች ናቸው ለኔ ማለት ነው። ዴ አር ቦዝ ፕራይም ሚኒስትር አብይ አህመድ ኤንድ the secretary general of the communist party of soviet union mikhail gorbachev is an emperor without empire ግዛት አልባ ገዥዎች ብየን ማስባቸው። ስለዚህ at the end of the day mikhail gorbachev የተረጋገጠ ግዛት አልባ ገዥ ሆኗል። ስለዚህ የሀገራችን ጠቅላይ ሚኒስትር አብይ አህመድ ያጣ እንዲደርሰው በፍጹም ያልፈልግም አብዛኛው ሰው ማይፈልግም። ስለዚህ ምናልባት የሰው ልጅ በመሳሌ ይማራል የተፈጠረው በመሳሌ ነው። አብዛኛው ነገራችን ትምህርት የምናገኘው በመሳሌ ነው ይያምናለሁ። የሰው ልጅ ትልቁን ትምህርት የሚወስደው ከተፈጠረው ነው። ከራሱ አፈጣጠር እንኳን ትምህርት እንዲወስድ ተደርጎ ነው የተፈጠረው በመሳሌ በራሱ አምሳል ውስጥ ራሱ ትምርት እንዲወስድ ተደርጎ ማለት። ስለዚህ በመጀመሪያው ብዙ ወሬ አላብዛባችሁ ቀጥታ ሚካኤል ጎርባቾቭ የመጨረሻው የሶቪየት ህብረት ሴክሬታሪያት ጄኔራል የነበሩት እና ጠቅላይ ሚኒስትር አብይ አህመድ የሚያመሳስሏቸው 9 ነጥብና የሚለያቸው 10ኛው ነጥብ እንደሚከተለው አቀርባለሁ ማለት ነው። የመጀመሪያው ሁለቱም ጠቅላይ ሚኒስትር አብይ አህመድ እና ሚካኤል ጎርባቾቭ ወደ ስልጣን የመጡበት መንገድ ተመሳሳይ መሆኑ። ሁለቱም ወደ ስልጣን የመጡት ሀገራቸው በሰርጋበት በነበረው ከፍተኛ የሆነ የፖለቲካ ቀውስ ውስጥ ነበር። ሁለቱም ወደ ስልጣን የመጡት ሚካኤል ጎርባቾቭ ከ1982 እንደ አውሮፓውያን አቆጣጠር እስከ 1985 መጨረሻ ድረስ
በተከታታይ ሶስት ሰክሬታሪያት ጀነራል ወይ ደግሞ ሶስት ፕሬዝዳንት ኦፍ የኮሙኒስት ፓርቲ ፕሬዝዳንቶች በተከታታይ በሶስት ሶስት ፕሬዝዳንቶች ከተገደሉ በኋላና አገሪቱ ውስጥ ከፍተኛ የሆነ የኢኮኖሚክ ቀውስ እና ከፍተኛ የሆነ የማንነት ጥያቄ በበረታበት ጊዜ ወደ ስልጣን የመጡ የመጨረሻው የኮሙኒስት ፓርቲ ፕሬዝዳንት ነበሩ። ሚካኤል ጎርባቾቭ ማለት ተመልከቱ እንግዲህ ከ1982 እስከ 1985 በነበረችው በዚች አመት ብቻ ሶስት የሀገሪቱ ፕሬዝዳንት ወይም ደግሞ የኮሙኒስት ፓርቲ ፕሬዝዳንቶች የሶቪየት ህብረት ተገርሏል። ሀገሪቱ በከፍተኛ የሆነ የኢኮኖሚ ቀውስ ከፍተኛ የሆነ የውጭ ጫና በነበረበት ወይም ደግሞ በዛ ሰዓት የቀስቀዛ ጦርነት የነበረበት ጊዜ ነበር። ስለዚህ በዛ ሰዓት ነው ወደ ስልጣን የመጡት ሚካኤል ጎርባቾቭ። በተመሳሳይ እንደምታውቁት ሀገራችን ኢህአዴግ በሚባል የፖለቲካ ድርጅት ሀገራችን በተለያዩ የዘውግ ቅርጫት ውስጥ በተከፋፈለችበት ሰዓትና እርስ በርስ ከቅርጫት ውስጥ ያሉ ብሔር ብሔረሰቦች ነው የሚሏቸው። እኔ ብሔር በሚለው አላምንም። ብሔር ማለት ሀገር ነው። ኔሽን ማለት ነው። ኔሽን ኢድ ናሽናሊቲ ሲል ሀገርና ሀገራት ማለት ነው። ለእኔ ፊልም ማለት ነው። እንደውም ይህን አንዴ ታሪክ መምህርም እንደዚያ ብሎ አስረድቶኛል። ስለዚህ እኛ ውስጥ ያለው ጎሳ ነው። የተለያዩ ጎሳዎች በተለያየ ቅርጫት ውስጥ ገብተው በተከፋፈሉበት ሰዓት አገሪቷ ወደ መፈረካከስ ጫፍ በደረሰችበት ሰዓት ነበር ጠቅላይ ሚኒስትር አብይ ወደ ስልጣን የመጡበት ማለት ነው። ስለዚህ ሁለቱ ወደ ስልጣን የመጡበት አንድ የሚያመሳስላቸው ነገር ነው። በሁለተኛ ነገር ሁለቱም ወጣት መሪዎች መሆናቸው። ሚካኤል ጎርባቾቭ የኮሙኒስት ፓርቲ ወይም ደግሞ ይሄ የኮሙኒዝም ፓርቲ የሚባለው የሶቪየት ዩኒየን የነበረው ፓርቲ በጣም ትንሹ ወይም the youngest leader of the communist party ነው የሚባለው። 49 ዓመታቸው ነበር ወደ ስልጣን ሲመጡ። እንደምታውቁትም ጠቅላይ ሚኒስትር አብይ አህመድ እንግዲህ በጣም the youngest African leader አይደል እንደሚባለው፣ በጣም ትንሹ በእድሜ ትንሹ የአፍሪካ ሊደርስ ነው የሚባለው። እና ሁለታቸውም ወደ ስልጣን የመጡበት እድሜ ወይ የያንግስት የሚያስብላቸው ደረጃ ላይ ነበረው። በሶስተኛነት ደረጃ በመጀመሪያ የፓርላማ ንግግራቸው ሚካኤል ጎርባቾቭ እና ጠቅላይ ሚኒስትር አብይ አህመድ የራሳቸውን የሆነ ሞቶ ወይ ደግሞ አይኮኒክ ወይ ደግሞ የራሳቸውን መለያ ፍልስፍና ይዘው መጥቷል። ጠቅላይ ሚኒስትር አብይ አህመድ በመጀመሪያ የፓርላማ ንግግራቸው ያመጡት ስለመደመር ነው። ብዙ ጊዜያቸው እንደውም ያወሩት መደመር የሳቸው ፍልስፍና ነበር። ሲሚላርሊ ሚካኤል ጎርባቾቭ በመጀመሪያው የኮሙኒስት ፓርቲ ንግግራቸው ውስጥ ስለ ኦፕንነስ ነበር ያወሩት፣ ወይም ደግሞ በራሻኛ ግላስ ኖስት ይባላል። በራሻኛ ግላስ ኖስት ይባላል። ግላስ ኖስት በእንግሊዘኛ ደግሞ ኦፕንነስ የአብይ አህመድ አይታቸው ነው። ከመደመር ባሻገር ምን ብለ ያምን ያሉ ግልጽ የፖለቲካ ውይይት የሚለው የአብይ አህመድ መርህ ከኦፕንነስ ከሚለው የራሻው የመጨረሻ ፕሬዝዳንት ከሶቪየት ህብረት የመጨረሻ ፕሬዝዳንት ሚካኤል ጎርባቾቭ ጋር የአንድ ሳንቲም ርቀታቸው ናቸው ወይም ደግሞ ተመሳሳይ ናቸው። ሚካኤል ጎርባቾቭ ኮሙኒስት ፓርቲ ወይም ደግሞ እነዚህ በሌኒን እና ስታሊን ተመስርታ ራሻ ጫፍ ላይ ድርሳ የነበረችበት ጊዜ ነበር። እነሱ ያመጡት ኮሙኒስት ፓርቲ በጣም በጭቆና የሚያምን ነው፣ ግልጽነት ይጎድለዋል። There is no clear communication between the different political parties among Soviet Union ብሎ ያምን። ሶቪየት ዩኒየን ውስጥ ያሉ የተለያዩ የፖለቲካ ፓርቲዎች እርስ በርሳቸው እየተነጋገሩ አይደለም። በመንግስትና በህዝብ መካከል ግልጽነት የለም። ሚዲያዎች ነጻነት የላቸውም። ሚዲያዎች በመንግስት ስር ተጨቁነዋል። ይሄን ያመጣው ኮሙኒስት ፓርቲ ነው። There should be
a reform on the Communist Party of Soviet Union ብሎ ጎርባቾቭ ኦፕንነስ ማለት እንግዲህ ክፍት ማድረግ everything ክፍት ማድረግ አገር ውስጥ ባሉ ሚዲያዎች ብቻ አይደለም ሌሎች የኮሙኒስት ፓርቲ ተቀናቃኝ የነበሩ ፓርቲዎች ከመንግስት ጋር ግልጽ የሆነ ውይይት ማድረግ አለባቸው እንደገና ደግሞ ኮሙኒስት ፓርቲ በባህሪው ሰክሬት የሚወድ ፓርቲ ነው ወይም ደግሞ ክሎዝድ ፖሊሲ ነው ያላቸው ወይም ደግሞ ሄርሜቲክ ካይንድ ኦፍ ፖሊሲ ነው የነበራቸው የኮሙኒስት ፓርቲ ማለት በዛን ሰዓት ደግሞ ከፍተኛ የሆነ የቀዝቃዛ ጦርነት በተለይ ከአሜሪካና ከምዕራባውያን ጋር ራሻ እና የሴንትራል ኤንድ ኢስተርን ዩሮፕ ከራሻ ጋር ወግ ነው ከአሜሪካና ከምዕራባውያን ጋር ከፍተኛ ግጭትና ውድድር ላይ የነበሩበት ጊዜ ነበር ያ ድርድር የሚያሸንፉት ብሎ የሚያምኑት ኮሙኒስት ፓርቲ በርን ዘግቶ በመስራትና ሴራ በመጎንጎን የሚያምን ፓርቲ ነበር ስለዚህ ሚካኤል ጎርባቾቭ መጥቶ ያደረገው ምንድነው freedom of speech freedom of media there should be a debate between political party in Soviet Union ብሎ አመጣ ማለት ለካብ ያመጅ ወደ ስልጣን ሲመጣ የባልፈው የኢህአዴግ የከወናቸውን ኃጢያትና በደሎችን በህዝብ ፊት ይቅርታ ጠይቆ ከዚህ በኋላ በህዝብና በመንግስት መካከል there should be clear communication ምንም መንግስት ከህዝብ የሚደብቁ አንዳች ነገር የለም ብሎ በፓርላማ ተናገረ በመሆኑም ሀገር ሲያሸብሩና የንጹሃንን ሰላም ሲያናጉ የነበሩ የፖለቲካ ፓርቲዎችን ያለምንም ቅድመ ሁኔታ ወደ ሀገር እንዲገቡ አደረገ። ሚላሪ ሚካኤል ጎርባቾቭም እንደዛ ነበር ያደረገው። ሌላው ደግሞ የሚያመሳስላቸው ሁለቱም በዛ ሰዓት ንግግራቸው በጣም it was a kind of lengthy communication ማለት ነው lengthy speech ነበር ያደረጉት። አብይ አህመድም በጣም የተለጠጠ እና ያልተለመደ አይነት ንግግር ነበር ያደረገው ፓርላማ በዚህም እንግዲህ በንግግሩ ተመስጦ እንባ ካነቡ ኢትዮጵያውያን መካከል አንዱ ነኝ ነበርኩ እንደውም በዛ ሰዓት የፍቅር አደባባይ የሚል አጭር ጽሑፍ ጽፌያለሁ በሚቀጥለው ለቪዲዮ ማቀርብላችሁ ይመስለኛል ሚካኤል ጎርባቾቭም በኮሙኒስት ፓርቲ ላይ ቀርቦ በጣም ለረጅም ጊዜ ነበር ንግግር ያደረገው ንግግሩ ለካብ ያመድ እንዳደረገው it's all about openness እስኪ ንክፈተው ክፍት እናድርገው ይሄ ቤት ክፍት ሲሆን ነው እኮ የታፈነ ስሜት የሚወገድ አይደል የሚለው አብይ አህመድ እሳቸውም እንደዛ ነበር የሚሉት ማለት ነው አራተኛ ነገር በአራተኛ ደረጃ ሁለቱም ተናጋሪ መሆናቸው ሚካኤል ጎርባቾቭና አብይ አህመድ ቦዞፍ በጣም ኦራተር ናቸው በጣም ተናጋሪ ናቸው ማንንም ማሳመን የሚችሉ ናቸው ኮሙኒስት ፓርቲ የሚባል ፓርቲ እንግዲህ ገብተው ዲስኢንተግሬት ያደረጉት ሚካኤል ጎርባቾቭ ናቸው በጣም እጅግ ተናጋሪ ናቸው ሞቲቬሽን ስፒክ ላይ በጣም እጅግ የተዋጣላቸው ተናጋሪ ናቸው አፈቀለጠ የሚለው ሲሚላርሊ አብይ አህመድ በጣም እጅግ ተናጋሪ የሚባል ቲፒኤም ውስጥ ካሉ መሪዎች ውስጥ እሳቸውም ተናጋሪ ናቸው እንደውም ንግግራቸው ዜማ አለው እና የሚደነቅ ነው ንግግር መቻል የሚደነቅ ተስጦ ነው ሁሉም ሰው ተናጋሪ ሊሆን አይችልም እንደውም በጣም ኢንተለጀንት ሰዎች ናቸው እንደዚህ ኮረንት ሊሆነ ፍሉዌንት የሆነ ስፒኪንግ የሚናገሩት ማለት ነው ይሄን በማድረጋቸው ሁለቱም የሚያመሳስላቸው የውጭ ጉዳይ ፖሊሲያቸው በጣም ክፍት ነው ሚካኤል ጎርባቾቭ ወደ ስልጣን በመጣበት ጊዜ መጨረሻ ያደረገው ሪፎርም የውጭ ፖሊሲያቸው በጣም ኦፕን እንዲሆን ያለምንም ቅድመ ሁኔታ ጠላት ተብለው ኮሙኒስት ፓርቲ ከፈረጃቸው ሀገሮች ሳይቀር ፍሪሊ ያለምንም ቅድመ ሁኔታ ክፍት እንዲሆን ያደረጉት ለካብ ያመድ እንዳጠቅላይ ሚኒስትር አብይ አህመድ እንዳደረጉት የኢትዮጵያ ጠላቶች ተብለው ከሚፈረጁ ሀገሮች ሳይቀር ሄደው ነው የውጭ ጉዳይ ፖሊሲያቸው ያለምንም ቅድመ ሁኔታ ክፍት እንዲሆን ያደረጉት ምክንያቱም ሁለቱም ከዚህ በፊት የሚጠቀሙት ኢህአዴግም ይሁን ኮሙኒስት ፓርቲ ኦፍ ሶቪየት ዩኒየን ክሎዝድ ፖሊሲ
ሁለቱም ሀገር ወዳጅ ብለው የሚፈርጁት ሀገር አለ ጣላት ብለው የሚፈርጁት ሀገር አለ። ወዳጅ ብለው ከፈርጁት ሀገር ጋር የተለያየ ንግድና የውጭ ፖሊሲያቸው በጣም የተለሳለሰና በወዳጅነት የተመሰረተ ነው። ጣላት ከሚባሉት ደግሞ በሴራ የተመሰረተ ፖለቲካ ነበርንኛ። ነገር ግን ጠቅላይ ሚኒስትር አብይ አህመድ ያለምንም ቅድመ ሁኔታ ይሄ ሁሉ ኦፕን አድርጉት ልክ እንደማን እንደ ኮሚኒስት ፓርቲ ሊደሩ ሚካኤል ጎርባቾቭ ማለት ነው። ስለዚህ ሚካኤል ጎርባቾቭ መጥቶና ኮሚኒስት ፓርቲው ሪፎርም ያስፈልገዋል ብለው ኒው ቲንኪንግ ፖለቲካል ሪፎርም ብለው ኮሚኒስት ፓርቲው ያለ ጸባዩ አዲስ እንደዚህ አይነት አዳዲስ ስርዓቶችን ዘረጉ ማለት ነው። እንደውም በሚገርም ሁኔታ ኮሚኒስት ፓርቲ አንድ ዶክትሪን ነበረው። ኮሚኒስት ፓርቲን የተቀበለ ሰው ፖለቲካልና ኢኮኖሚካል ሪፎርም ያለ ራሻ ይሁንታ ማድረግ አይችልም የሚል ዶክትሪን ነበራቸው ቀኖና ማለት ነው። ስለዚህ ይሄን በሚያደርጉ አገሮች ውስጥ የሚሊተሪ ድጋፍ ይደረግላቸዋል። ጎርባቾቭ በመጣ ሰዓት ግን በተለይ ሴንትራል ኤንድ ኢስተርን ፓርት ኦፍ ዩሮፒያን ወንድም አዘር ፎሎወር ኦፍ ኮሚኒስት ፓርቲ ፍሮም አዘር ሪጅን ኢን አፍሪካ ኦር አዘር ኤሽያ ካንትሪ ያሉት ምን ብሎ ተናገረ? እናንተ የፖለቲካና የኢኮኖሚ ሪፎርም ለማድረግ የራሻን ይሁንታ መጠየቅ አይጠበቅባችሁም ብሎ አወጀ ማለት ነው። ስለዚህ በዚህ በተቃራኒው ራሻ መታጣው የበላይነት በተለይ ከአሜሪካ ጋር የምታደርገውን ፍጥጫ መሬት ላይ አወርዶታል ማለት ነው። አብይ አህመድም ፖለቲካል ሪፎርም ያስፈልጋል ብሎ ኢህአደግን እኔ ኢህአደግ የለም አለም አሁንም አለ ምንም የተለየ ነገር የለው ምንድነው ያደረጉት? ትንሽ አሜንድመንት ጥገና አደረጉና ብልጽግና የሚባል ፓርቲ መሰረቱ ማለት ነው። ልክ ሚካኤል ጎርባቾቭ እንዳደረጉት ማለት ነው። ሌላው አምስተኛው ምንድነው? ሁለቱም ሚካኤል ጎርባቾቭና ጠቅላይ ሚኒስትር አብይ አህመድ ለሀገር በሀገር ውስጥ ተቀባይነት አልነበራቸው ወይም ደግሞ ሀገራቸው ውስጥ ለሚካሄዱ ፖለቲካዊና ኢኮኖሚያዊ እንዲሁም ማንነት ተኮር ቀውሶች ችላ ይሉ ነበር። ሚካኤል ጎርባቾቭ አገሪቱ ውስጥ የነበረውን ኢኮኖሚካል ክራይሲስ፣ ፖለቲካል ክራይሲስ ወንጀለኞች ንጹሃን ዜጎችን እንዳሻቸው በፈለጉ ቦታ እየገደሉ ወንጀለኞች ሲበረቱ ሚካኤል ጎርባቾቭ ትኩረታቸው የውጭ ፖሊሲያቸውን በማጠንከር ነበር። አገራቸው ውስጥ ንጹሃን እየተገደሉ ሚካኤል ጎርባቾቭ እሳቸው አዲስ ከመሰረቱት የውጭ ፖሊሲ አገር ለአገር ነበር የሚዞሩት ሚካኤል ጎርባቾቭ። እኛ ሀገርም ንጹሃን በሰላም ወጥተው መግባት የማይችሉበት የወንበዴዎች ሀገር ስትሆን አብይ አህመድ ሪያክት የሚያደርጉበት መንገድ ትንሽ ከሚካኤል ጎርባቾቭ ጋር ይመሳሰልብኛል ማለት ነው። ይህ ችላ አባባላቸው ያስከተለውን ወደኋላ እናያለን። ባይዞ እዚህ ጋር ያልተናገርኩት ነገር ምንድን ነው? አብይ አህመድ ተቀባይነት ያላገኙት ሌትሊ ነው እንጂ መጀመሪያ አይደለም። ሚካኤል ጎርባቾቭ ወደ ስልጣን በመጡ ጊዜ በራሻውያን ወይም በተባበሩት ሶቪየት ህብረት ውስጥ ከፍተኛ የሆነ ተቀባይነት ነበራቸው። ምን አይነት ሰው ናቸው እስከመባል ድረስ። ሲሚላርሊ አብይ አህመድ ኢትዮጵያ ውስጥ ወደ ስልጣን ሲመጡ እግዚኦን የተባለው እንደውም እኮ ምንድን ነው የተባለው? ዘ ብሪጅ ሜከር እኮ ነው የሚባሉት አይደለ እንዴ? ድልድይ ሰሪው ወይም ደግሞ አሻጋሪው አይደለ እንዴ የሚባሉት? እጅግ በጣም ከሚደግፋቸው ውስጥ እኔ ማንቱ ነኝ። በጣም መጀመሪያ አካባቢ ስቲል እኔ እንደውም ጠቅላይ ሚኒስትር ከሚሆኑ ፊሎሶፈር ነበር መሆን የነበረባቸው፣ ጸሐፊ ነበር መሆን የነበረባቸው። ምክንያቱም አይታችሁ ከሆነ ተውታቸው ሞር ኦፍ ሞቲቬሽን አለ ለሊደርሺፕ የሚሆን አይደለም የኔ እይታ ነው። እና እንደዚህ አይነት ሰው ቢሆን ብዙ ትውልድ መቀየር ይችላሉ። እና በኋላ ነው ተቀባይነቱን እያጡ የመጡት የሚለው እንዲያዝልኝ ፈልጌ ነው። ሁለቱም ሚካኤል ጎርባቾቭ እና ጠቅላይ ሚኒስትር አብይ አህመድ ዊክ ኢኮኖሚካል ሪፎርም ነው ያደረጉት። ሚካኤል ጎርባቾቭ የተቀበሏት ራሻ እጅግ በኢኮኖሚ የደቀቀች ሀገር ነበረች።
እና ያን ያላገናዘበ ምክንያቱም በኢኮኖሚ የደቀቀች በመክያት it is in on the aftermath of the second world war ኮለተኛው ያለም ጦርነት በማግስት ስለነበረ አብዛኛው ሀገሮች በጦርነት ኢኮኖሚያቸው ደቀዋል ከዛ ለማሻሻል ነበር ያሁሉ ኮንቴስት የነበረው ያሁሉ ድድር ከዌስተርን ኤንድ አሜሪካ ጋር የነበረው ድድር ነው ስለዚህ የተቀበሉት ወይም ደግሞ የነደፉት ኢኮኖሚካል ሪፎርም ዓለምን ያገናዘበና እንዲሁም የራሻውያንን የኢኮኖሚ ችግር ያላገናዘበ ነበር ስለዚህ አንበ መሆኑ የራሻውያን ከፍተኛ የሆነ ኢኮኖሚካው ሳመጡ ከራባውያንና አሜሪካን በታችነን ብለው ማሰብ ጀመሩ በኢኮኖሚ ያደግን አይደለም ብለው ማሰብ ጀመሩ ያን በማድረጋቸው ከፍተኛ የሆነ ተቃውሞ በሚካኤል ጎርባቾቭ ላይ ተነሳ ማለት ሲሚላርሊ ጠቅላይ ሚኒስትር አብይ አህመድ የነደፉት የኢኮኖሚካል ሪፎርም ሀገሪቷን ከ ክራይሲስ አላወጣትም አሁንም ሰዎች ይራባሉ አሁንም ሰዎች በከፍተኛ የኑሮ ውድነት ውስጥ ነው የሚንገበገው እየተንገበገው የሚኖሩት ነገር ግን እንዳልመጣደሩ ነው እኛ ኢትዮጵያውያን ሰላማዊ ሰልፍ የሚሆን ተቃውሞ የምንወጣው አብዛኛው ፖለቲካል ኦሪየንትድ ስለሆኑ ነገሮች ነው አይታችሁ ከሆነ እኮ ሰላማዊ ሰልፍ የሚወጡ ሰዎች ባዶግራቸው ነው እኮ ነው ሰላማዊ አጠና ይዘው ለመንግስት ወይም ለሆነ ፖለቲካ ፓርቲ ደግፈው የሚወጡ ተመልከቱ እንግዲህ መውጣት የነበረበት እኮ ትምርት ጥራት ያለው ትምርት ያገኘን አይደለም ጥራት ያለው የውሃ አገልግሎት ያገኘን አይደለም ጥራት ያለው የጤና አገልግሎት ያገኘን አይደለም ጥራት ያለው የኑሮ ምቹነት ያገኘን አይደለም ብለንም እኮ መውጣት አለብን እኮ ስለዚህ ዋናው ፖይንት ምንድነው ሚካኤል ጎርባቾቭና ጠቅላይ ሚኒስትር አህመድ እጅግ ሊተገበር የማይችል በሐሳብ ደረጃ ሊቀር የሚችል የፖለቲካ ሪፎርም ነው ያስቀመጡት ሁለቱ ሊተገበር የማይችል ስታዩት በጣም ቀልብ የሚገዛ ነገር ግን ሊተገበር የማይችል አይነት very weak economical reform ነው ያደረጉት ሁለቱ በዚህ እኔ ይመሳሰሉኛል ማለት ነው በሰባተኛ ደረጃ ሁለቱ ጠቅላይ ሚኒስትር አብይ አህመድና ሚካኤል ጎርባቾቭ የራሻ የመጨረሻው ሴክሬታሪያት ጀነራል ወይም ፕሬዝዳንት የኖቤል ተሸላሚ ነበሩ። ሚካኤል ጎርባቾቭ ኖቤል የተሸለመበት ምክንያት አንደኛ ብዙ ሰዎች እንደሚስማሙት ሚካኤል ጎርባቾቭ የቀዝቃዛ ጦርነት እንዲያቆም አድርጓል ተብሎ ይታሰባል። He contributed a lot for the termination of Cold War. Bless him. ሁለተኛ የውጭ ጉዳይ ፖሊሲያቸው openness ስለሆነ ክፍት ማድረግ ስለሆነ more of ከተለመደው የኮሙኒስት ፓርቲ secretness ምስጢራዊነት ባለፈ ግልጽነትና ወደ ምዕራባውያን የፖለቲካ ፍልስፍና ያጋደለ political administration ነበራቸው። ስለዚህ ኖቤል ተሸላሚ የተሸለመው on the days of Soviet Union ማለት ነው። ስለዚህ ምንድነው? ሚካኤል ጎርባቾቭ is awarded on the aftermath of the dissolution or the disintegration of Soviet Union. ተመልከቱ weak economical reform ነበራቸው አላት ብለው ፈርጀው በሚሊተሪ እንግዲህ ይሄ ኒክለር ዌፐን በሚሰሩበት ውድድር ነበራቸው ያን የምታደርገውን ራሽያ የምታደርገውን ኮንቴስት በተለይ ደግሞ ይሄ ቀይ ወታደሮች ወይም ደግሞ ዘ ሬድ አርሚ ተብሎ የሚጠራውን የሶቪየት ህብረትን የሚያደርገውን የወታደራዊ ኒክለር ውድድር ከአሜሪካ ጋር በማስቆም ወይም ደግሞ በመቀነስ ራሽያ የምታደርገውን የኒክለር ማምረት በመቀነስ ነው እንግዲህ ምዕራባውያን እነሱ የሚፈልጉትና ኬር ስለተከተለላቸው ኖቤል ሽልማት አሸለማቸው ማለት ስለዚህ ሚላርሊ
ጠቅላይ ሚኒስትር አብይ አህመድ እንደሚገልጹት ዴድሎክ ቢትዩን ኤርትራ እና ኢትዮጵያ የነበረው ኢንዳይሬክት ያለው ብለው ነው ኖቤል ሽልማት የተሸለሙት ማለት ነው። ስለዚህ ይሄ ምንድነው? ምን ያክል ተጽዕኖ ፈጣሪ እንደሆኑ በውጭ በውስጥ ላይ ያላቸው ደካማነት በውጭ ግን ምን ያክል ተጽዕኖ ፈጣሪ እንደሆኑ የሚያሳይ ነው። ይሄም እንደ አንድ ኢትዮጵያዊ በጣም ደስተኛ የነበርኩበት ፌኖሜና ወይም ደግሞ ኢናጉሬሽን ነው ማለት ነው ኖቤል ሽልማት መሸለማቸው። ስምንተኛ ደረጃ ሁለቱም ሀገራቸው ውስጥ ልምድ ያላቸው ሃይር ኦፊሻል ወደ ስልጣን ሲመጡ በማጽዳት ነው። ሚካኤል ጎርባቾቭ ወደ ስልጣን ሲመጡ በተለይ በተለይ የመጀመሪያ ያደረጉት 28 ዓመት የስራ ልምድ የነበራቸው የውጭ ጉዳይ ፖሊሲ ዲዛይነር እና ሃይር ኦፊሻል የነበሩትን ሰው ከኃላፊነት በማስወገድ ሌሎች ኦፕን ማይንድድ ብለው የሚገልጿቸው ተራማጅ ናቸው ብለው የሚያስቧቸው የፖለቲካ ልምድ የሌላቸው ሰዎች ነበር ወደ ስልጣን ያመጡት። አብይ አህመድ ወደ ስልጣን ሲመጡ ያደረጉት ልምድ ያላቸውን ሃይር ኦፊሻል ድምጥ ማጣቸውን በማጥፋት ነው ወደ ስልጣን ያመጡት። ይሄ በመሆኑ እንግዲህ ሁለቱ ያጋጠማቸውን ችግር እኛ ኢትዮጵያ ውስጥ እያየን ነው። በተለይ በተለይ ደግሞ የውጭ ፖሊሲያቸው ልምድ ያላቸውን ሰዎች ከስልጣን ማስወገዳቸው በውጭ ኃይሎች የመዘወር እድላቸው ከፍተኛ እንዲሆን አድርጓል። ወይም ደግሞ በዲፕሎማሲ ውጤታማ እንዳይሆኑ አድርጓቸዋል። ውጤታማ ይሆን ቢመስላቸው እያደረ እየዋለ ግን መልሶ ራሳቸውን የራሳቸውን አድሚኒስትሬሽን ጠልፎ እንዲጥል በሀገራቸው ውስጥ በጣም መጠነ ሰፊ የሆነ ጣልቃ ገብነት እንዲኖር ሆኗል ማለት ነው። ሁለቱም ማለት ነው። ዘጠነኛ እንግዲህ ሚካኤል ጎርባቾቭ እና ጠቅላይ ሚኒስትር አብይ አህመድ ሁለቱም ፖፑሊስት ነበሩ፣ ወይም ደግሞ ታይታ የሚወዱ መሪዎች። ክሊር የሆነ የተጻፈ እነሱን የሚገልጽ ቅርጽ ያለው የመንግስታቸው መዋቅር አልነበረም፣ አይታወቅም። ነገር ግን በጣም ፖፑሊስት ነበሩ። በጣም ሞቲቬሽናል ስፒክ ያበዛሉ፣ በጣም ተናጋሪዎች ናቸው። አገር ለአገር እየዞሩ መሪዎችን ኢምፕረስ ያደርጋሉ። አገራቸው ውስጥ የሚሰሯቸው በተለይ ካለው ኢኮኖሚካል ክራይሲስ ሰዎች በቀኑ እየተገደሉ፣ ሰዎች በወንጀለኞች እየሞቱ፣ ንጹሃን ህፃናት፣ እናቶች፣ አሮጊቶች በየቀኑ እንደ ቅጠል እየረገፉ ሚካኤል ጎርባቾቭ እና ጠቅላይ ሚኒስትር አብይ አህመድ ከዛ ይልቅ ስለሚያቀርቧቸው ሞቲቬሽናል ስፒኮች የሚጨነቁ ሊደሮች ናቸው። አሁን እንግዲህ ሚካኤል ጎርባቾቭ 90 ዓመት ይሞላቸው መሰለኝ በህይወት ያሉ ይመስለኛል። አም ናት ኳይት ሹር ግን ዛሬ 90 ዓመት ይሞላቸው ሚካኤል ጎርባቾቭ ማለት። እንደገና ደግሞ ሚካኤል ጎርባቾቭ እና ጠቅላይ ሚኒስትር አብይ አህመድ ለውጥ ማምጣት ይፈልጋሉ። ኒው ቲንኪንግ ብሎ ፖለቲካል ሪፎርም ብሎ ሚካኤል ጎርባቾቭ እንደሚያምነው አብይ አህመድ የመደመር ፍልስፍና ለሀገሪቱ ገዢ ሪዮት መሆን አለበት ብሎ ያምናል። እንደገና ደግሞ ያደጉበት ሚካኤል ጎርባቾቭ የሚያደገው በኮሚኒስት ፓርቲ ነው፣ ጠቅላይ ሚኒስትር አብይ አህመድ የሚያደገው በኢህአዴግ ውስጥ ነው። ስለዚህ ሁለት ግማሽ አካላቸው ለውጥ ይፈልጋል፣ ግማሽ አካላቸው ደግሞ ኢህአዴግን ይፈልጋል። ስለዚህ በዚህ መካከል ኦሲሌት የሚያደርጉ ሊደሮች ናቸው። ሚካኤል ጎርባቾቭ ኮሚኒቲ ፓርቲ ሪፎርም ማድረግ ይፈልጋል፣ እንደገና ደግሞ የኮሚኒቲ ፓርቲ አድናቂ ነው፣ ያደገውን በኮሚኒቲ ፓርቲ ስር ውስጥ ነው። ስለዚህ ተጠፍጥፎ ያደገው የኮሚኒስት ፓርቲ ባህሪ አለ፣ እንደገና ደግሞ አሁን ወቅቱን አንብቦ ደግሞ ሪፎርም ማድረግ ይፈልጋል። ግን በሁለቱ የሁለቱም አድናቂ ሆነው በሁለቱም ሳይሳካላቸው ዘ ኦሲሌት እያደረጉ ይሄ ቪሽየስ ሰርክል የምንለው ወይ እሳቸው አልተጠቀሙ ወይም ሊድ የሚያደርጉት ህዝብ አልተጠቀመ ሁለቱ ጋር ኦሲሌት የሚያደርግ እንደ ፔንዱለም እዚህና እዚህ የሚወዛወዝ አይነት አቋም ያላቸው ሊደሮች ነበሩ ናቸው ማለት ነው። እንግዲህ ያኛው ነበር ይሄኛው አለ ማለት ነው። ክቡር ጠቅላይ ሚኒስትር አብይ አህመድ መጨረሻውና አስረኛው ጠቅላይ ሚኒስትር አብይ አህመድ እና ሚካኤል ጎርባቾቭ
ሚካኤል ጎርባቾቭ ኢዝ ኤ ናውን ኤምፓየር ዊዛውት ኤምፓየር ነው። ግዛት አልባ ገዥ ነው። ሚካኤል ጎርባቾቭ ባደረጋቸው ኔግሊጀንስ ያክል በሌኒና ስታሊን ተገምተ የሁለተኛው የዓለም ጦርነትን ናዚንና ፋሺዝምን አሸንፋ ክላይማክስ ላይ ደርሳ የነበረች በስልጣኔም በኢኮኖሚም በውስጣዊ አንድነት ክላይማክስ ላይ ትልቅ ደረጃ ላይ ደርሳ የነበረች ታላቋ ራሻ አይናቸው እያዩ እሳቸው ባመጡት ኔግሊጀንስ እና ቁርጠኝነት ታላቋ ሶቪየት ህብረት ስትበታተን ባይናቸው ቁጭ ብሎ አይቶ ስለዚህ ጠቅላይ ሚኒስትር አብይ አህመድ የሚወስዱት ወንበዴዎችን የመታገስ እና እንዲሁም እነሱ እንደሚያስቡት ግልጸኝነት በጎደለው አሰራር እና ወይም ደግሞ በስሩ ያሉ በጣም ጽንፍ የረገጡ ሊደሮቹ በሚያመጡት ጣጣ ብዙሃኖች እየረገፉ ነው። አዳዲስ አውቶኖሚ እና ኢንዲፔንደንት ስቴት የሚፈልጉ አዳዲስ ብዙ ገና ከዚህም እንግዲህ እንደምታዩት ከዚህ በኋላ የሚቀጥሉ ሌሎች ክልልን ብለው የሚቀጥሉ በጣም ብዙ ጎሳዎች ይኖራሉ። ጠቅላይ ሚኒስትር አብይ አህመድ ከሚካኤል ጎርባቾቭ የሚለዩት ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር ናቸው። ሚካኤል ጎርባቾቭ ግን የመጨረሻው የተባበሩት ሶቪየት ህብረት ሰክሬታሪ ጀነራል ነበሩ። አሁን ሶቪየት ህብረት የለችም፣ ኢትዮጵያ ግን አለች። ስቲል ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር ነው። ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር ሆኖ የመጨረሻው የኢትዮጵያ ጠቅላይ ሚኒስትር እንዳይሆን ፈልጋለሁ። ኢትዮጵያ እንድትኖር ልንፈልጋለን።